እግዚአብሔር ሳምንቱን በሰላም ጠብቆ እዚህ ስላደረሰን በጣም አርገን ሁላችንም እናመሰግነዋለን። ሳምንቱን እንደኛ መድረስ እየፈለጉ ያልደረሱ ብዙ ህፃናት፣ አዋቂዎች፣ ወጣቶች አሉና እግዚአብሔር ደግሞ ለዚህ ሳምንት ስላደረሰን ጌታን እናመሰግናለን። ዛሬ የ15 ቀኑን ሐሳብ ነው የምንቀጥለው። ምዕራፍ 1ን ሐዋርያት ሥራ ምዕራፍ 1ን ወደ ዋናው ጉዳይ የሚለውን ሐሳብ የምንጨርስበት ቀን ነው። አብረን እንጸልያለን። እግዚአብሔር ቸር አባት ሆይ በቸርነት ይህንን አርብ አይተናል። የዚህ አርብ ባለቤት፣ የዚህ ምሽት ባለቤት፣ የሳምንታችን ባለቤት አንተነ እናመሰግናለን። ዛሬ ምድል ስለሰጠን በቃል ፊት ለመሆን ጌታ ልዑል ሆይ ክቡር ቃልህን እንድንሰማ እኔም ደግሞ እንድናገር እድል ስለሰጠኝ በሕዝብና በአንተ በመላእክት ፊት በጣም አድርጌ አመሰግናለሁ። ሕዝብህ ያመሰግናል። አቤቱ አስተማሪያችን መንፈስ ቅዱስ ሆይ አስተምረን፣ ልብ እንድንል እርዳን። አቤቱ ቃልህ በሰማይ፣ ቃልህ በምድር፣ ቃልህ በሕይወታችን፣ ቃልህ በቤታችን፣ ቃልህ በምድራችን የተባረከ የነገሰ ይሁን። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ወደ ዋናው ጉዳይ በሚል ሐሳብ ከሐዋርያት ሥራ መጽሐፍ በተለይ ቁጥር 8 ላይ ትኩረት በመውሰድ አይተናል። ግን ባለፈው 15 ቀን በሰፊው ያየነው ወደ ዋናው ጉዳይ የሚለውን ሐሳብ የጌታ ደቀ መዛሙርት እዚህ ላይ ዝርዝሩን ባይጻፍ በልባቸው ለሶስት ዓመት ተኩል የነበረ ከባድ ጥያቄ እንደነበራቸውና እንዲሁም ደግሞ አልፎ በተሰጠበት ቀን ጊዜ ደግሞ የነበራቸው ትልልቅ ጥያቄ እንደነበረ ከትንሣኤ በኋላ ለአርባ ቀን አልፎ አልፎ እየታያቸው ነው የሚለውና አልፎ አልፎ በሚታያቸው ጊዜ ሰፊ እድል የሰጣቸው ቀን ላይ የጠየቁት ከባድ ጥያቄ ነበረ እና በዛን ቀን ራሱ ጌታም ዋናውን ጉዳይ ሊነግራቸው ነው ስብሰባው። አሁን እንግዲህ ወደ አባቱ ሊያርግ ነው። ሁሉን ነገር ጠቅለል አድርጎ በልባቸው ለማስቀመጥ አደራን ሊያስረክባቸው አሁን የጠራ ጉባኤ ነው ያለው። ጌታ ኢየሱስ ክርስቶስ ወደ አብ ሊሄድ ለጠራው ጉባኤ የጠራ ጠቅለል ያለ እስካሁን የደከሙበትንና የደከመበትን ሐሳብ ዋና ጉዳይ ሊነግራቸው በፈለገ ቀን እነሱም እኛም በጣም ዋና ጉዳይ የሆነ ጥያቄ አለን ብለው ያቀረቡበትን ጥያቄ ነበረ ያነሳ ነው። ሰፋ አድርገን ያየነው ታስታውሱ እንደሆነ እኛም ዋና ጉዳይ የሆነ ጥያቄ አለብን ብለው መልስ የጠበቁበት ጊዜ ነው እና በጣም ስላየነው ጠቅለል ጠቅለል ባለ መልኩ ሐሳቡን ብናገር አይከብዳችሁም ብዬ አስባለሁ። ግን ከምዕራፍ 1 ላይ ደግሞ የሚያስፈልገውን ቁጥሮች አብረን እናነሳለን። ምናልባት የመጀመሪያ ጊዜያችሁ የሆነ ካላችሁ ምዕራፍ 1ን እንዲሁ ተመልከቱት። ላቀረቡት ጥያቄ መልሱን ዝም ብላችሁ በግርድፉ ስትመለከቱት ትንሽ ቅር የሚያሰኝ አመላለስ ያለው ይመስላል። እንዲህ የሚመስል ጥያቄያችሁ ጥያቄ አይደለም፣ ችግራችሁ ችግሬ አይደለም አይነት ነገር መልስ ይመስላል እንዲሁ በግርድፉ ካየነው ማለት ነው። ግን በጣም ረጋ ብለው ቢመለከቱ ኖሮ መልሱን
ጌታ ኢየሱስ ክርስቶስ የሰጣቸው መልስ የእድሜያቸው ሙሉ መልስ ነው የሰጠው። የነሱን እድሜ ብቻ አይደለም የመጪውን ትውልድ የኔንም የናንተንም የሁሉን ሰው ጥያቄ መልስ የሆነ መልስ ነው የሰጣቸው። ግን ረጋ ብሎ ካለማየት የተነሳ ምን ለማለት ነው ብሎ አሰላስለው ካለማሰብ የተነሳ ግን እንዲሁ ጥያቄውን ስትመለከቱት ምን ለማለት ነው ማለት አይቸግረውም ማለት ነው። የኛ ጉዳይ ጉዳዩ የራሱን ጉዳይ ብቻ ነው እንደሚያወራን አይነት ነገር ይመስላል መልሱ፣ ግን አይደለም። በጣም በተዘዋዋሪ መልኩ ነው መልስ የሰጣቸው። ቀጥተኛ መልስ አይመስልም፣ ግን በጣም ቀጥተኛ የሆነ መልስ ነው። የሚገርማችሁ ነገር አንዳንድ ጊዜ እግዚአብሔር በህይወታችን የሚገርማችሁ ነገር የምንጠይቀው ትልልቅ ጥያቄ በተዘዋዋሪ ይመልስልናል። እና ተዘዋዋሪውን በጣም ስለማናስብበት ጥያቄው መልስ ያገኛ አይመስለንም እና ጸሎቱን እናረዝመዋለን። ግን እግዚአብሔር ተዘዋዋሪ መልስ በህይወታችሁ መልሶላችሁ ያውቃል? ተዘወር ያለ መልስ። እኛ የምናወራው ሌላ፣ አንዳንድ ጊዜ እሱ መጥቶ የሚያወራን ሌላ ነው። አንዳንድ ጊዜ ምን ማለቱ ነው? ጊዜው አይደለም ማለቱ ነው። አንዳንድ ጊዜ ደግሞ ሰምቻለሁ ማለቱም ነው። አንዳንድ ጊዜ እስቲ ዝም በሉ አርፋችሁ ቁጭ በሉ አይነት ነገር መልስ ነው። መልሱ እንግዲህ በህይወታችን ብዙ ጊዜ ከጌታ ጋር በተለይ ቀረብ ስንል የምናውቃቸው ነው። እና መልስ በጣም በቂ የሆነና አርኪ የሆነ መልስ ሰጥቷቸዋል። ቅድም እንዳልኩት ለእነሱም፣ ለቀጣይም ትውልድ፣ ለማንኛችንም አሁን ላለነውም በቂ የሆነ ማንኛውም ጥያቄ ቢኖርብን መልሱ ይሄ ነው ብሎ ጌታ ኢየሱስ ክርስቶስ መልስ ሰጥቶበታል። በእርግጥ የቀረበው ጥያቄ አንዳንዴ ሀገራዊ ይመስላል፣ እንደገና መንፈሳዊ ይመስላል። የሚገርማችሁ ነገር እንደገና ደግሞ ስልጣናዊም ጥያቄ ያለበት ይመስላል። ማቴዎስ 22 ቁጥር 29 እና 30 ባለፈው በመጀመሪያው ቀን አይተነዋል። እና በእስራኤል መንግስት ላይ 12ታችሁ ትሾማላችሁ የሚል ጥያቄ ስለነበረ ደቀ መዛሙርቱ የሹመትም ጥያቄ የስልጣንም ጥያቄ ያለባቸው እንደገና ደግሞ ሀገራዊ የሆነ ግልጽ የሆነ በዛ ጊዜ እስራኤል በሮም ቅኝ ተገዝታ ስለነበረ መቼ ነው ለመሆኑ የሚል ጥያቄ ነው ያቀረቡት። እንደገና ደግሞ መንፈሳዊ መንግስትም አይነት ጥያቄ ያለው ባለፈው ተናግሬያለሁ። መቼ ነው መንግስትህ ያ በነቢያቱ የተናገርከው በእስራኤል ላይ የሚነግሰው የክብር ሰማያዊው መንግስት ሚሰፍ ነው መቼ ነው የሚል ጥያቄ ነው ያቀረቡት። ለማንኛውም ግን ጥያቄው ምንም ድብቅና ግልጽ የሆነ ስሜት ቢኖረው፣ ግልጽም ድብቅም ነገር አለው ውስጡ። ግን ስልጣን ፈልጋችሁ ነው አይደለ ገብቶኛል ምናምን አላላቸው ብቻ ጠቅለል አድርጎ ይመልስላቸዋል። እና በቂ ነው ግን የሚገርማችሁ ነገር እና ጥያቄው መልሱን እንመልከተው። ጥያቄውን ብዙ ስላየ ነው። እስቲ ቁጥር 7 እናነበዋለን። እርሱም እንዲህ አላቸው፣ አብ በገዛ ስልጣኑ የወሰነውን ጊዜ ወይም ወቅት ማወቁ ለእናንተ ምን አላለም አልተሰጣችሁም ይልና፣ ነገር ግን ከዛ በኋላ አንድ ሰው እስቲ ያንብብልን። ነገር ግን እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ብሎ ነው በቃ ጠቅልሎ ለነበራቸው ጥያቄ ያለን። በጣም ከባድ ጥያቄ እንግዲህ ባለፈው ሳምንት እንዳለው ይሄንን እንደ ዋና ጥያቄ ያነሱት እንጂ እኮ በህይወታቸው ውስጥ ያለው ጥያቄ በጣም ብዙ ጥያቄ ነው። ባለፈው ሳምንት ተናግሬል። 3 ዓመት ተኩል ሲከተሉትም አልገባቸውም፣ አሁን ሲሞትም አልገባቸውም፣ ሲነሳም ነው ያልገባቸው። አይገርማችሁ? ሲነስም አሁን ራሱ ብቅ ጥልቅ እያለ ሲገለጥላቸው ይሄ 40 ቀኑም አልገባቸው። ለማንኛውም ግን ሰበሰባቸውና እሱ በቃ ዛሬ የመጨረሻ ጨርሼ ሀሳቤን እነግራቸዋለሁ ሲል፣ ኧረ እኛም እንዳውም የመጨረሻም የመጀመሪያም ጥያቄ አለን ብለው ነው ያነሱት። እና መልሱን ጥቂት መመልከት ስላለብን ነው ወደ ርዕሱ እየተመለስ ነው። አብ በገዛ ስልጣኑ ይላል እና ምን እያላቸው ነው ያለው? የእግዚአብሔርን ሉዓላዊነት እያሳያቸው ነው ያለው። እግዚአብሔር ሉዓላዊ ነው። ሃሌሉያ። ጥያቄ ቢበዛም እግዚአብሔር ግን ሉዓላዊ ነው።
ሁሉንም አዋቂ ነው። የራሱ የሆነ ስልጣን አለው። ምንም እንኳን የምናየው ነገር የምታዩት ነገር ግራ የሚያጋባ ቢመስልም እናንተ ቢሰጣችሁ እንዴት ላድርገው የምትሉበት ግራ የምትጋባበት ቢሆንም እሱ ግን በሉዓላዊነት እየገዛ ነው ያለው። እውቀቱ ሙሉ ነው። እንደኛ ጥያቄ የለበትም። እግዚአብሔር አብ እንደናንተ ጥያቄ የለው። በጣም ከባድ ጥያቄ አይደል ያነሱት? ትናንት የሆነ ያለውን ዛሬ የሆነ ትናንት የሆነውን ዛሬ የሆነ ያለውን ነገ የሚሆነውን ጥንቅቅ ባለ እውቀቱ ያውቀዋል። እግዚአብሔር ሉዓላዊ ነው። ሌላው ምን ያላቸው ነው ያለው መሰላችሁ? ጊዜን ነው የሚያመለክታቸው። አብ በገዛ ስልጣኑ ምን ያለውን ነው የሚለው? የወሰነውን አይደለ? ጊዜና ሰዓት ለእናንተ ለማወቅ አልተሰጣችሁም። ሉዓላዊ አምላክ እግዚአብሔር ይሄ ላላችሁበት ጥያቄ የራሱ ጊዜ አለው። ጥያቄያችሁ ምን ያስፈልጋል? ለእኔ ጥያቄ አይደለም። ችግራችሁ ችግር አይደለም አይደለም እያላችሁ ያለው ጊዜ አለው። በሉዓላዊነቱ የሚያደርገውን ነገር የሚያደርገው በራሱ ጊዜ ነው። ጊዜውን ወደኋላም ወደፊትም ማድረግ አትችሉም። ለምን? እግዚአብሔር እኔ ስልጣን አለኝ፣ ሉዓላዊ አምላክ ነኝ፣ የፈለግኩትን አደርጋለሁ ብሎ ሳይሆን ምን በየትኛው ጊዜ ቢሆን ነገር እንደሚሰምር ያውቃል። የሰባት ዓመት ልጅ አንስተን 12ኛ ክፍል አንከተው አንደኛ ክፍል ነው የሚገባው። ምን ያህል ጎበዝ ቢሆን ምን ያህል በምድር ላይ ያልተፈጠረ አእምሮ ቢኖረው ልጅ 11 ብሎ ይጀምራል። ስለዚህ የጊዜ አምላክ ነው። እሱ በራሱ ጊዜ ጥያቄውን ምን ይለዋል? ይመልሰዋል እያላቸው ነው ያለው። ምክንያቱም ዝም ብሎ በጭፍን የራሴ ጊዜ ነው ብሎ ሳይሆን በስልጣን ትምክህት ሳይሆን ይሄ ጉዳይ መልስ የሚሰጥበት ወቅቱ ትክክለኛ ወቅት የሚያደርገው እሱ ነው። አሜን አሜን። ስለዚህ እየሰጣቸው ያለው መልስ ምንድነው? ለጠየቁት ጥያቄ መልስ እየሰጣቸው ነው ያለው። ትክክለኛ መልስ፣ ዝርዝር ያለው መልስ ማለት ነው። ሌላው እያላቸው ያለው በዚቹ በቁጥር 7 ላይ ማለት ነው፣ ነገር ከአብ ቁጥጥር ውጪ አይደለም ማለት። አሁን እነሱ ላነሱት ጥያቄ እግዚአብሔር በእውቀቱ ያውቀዋል፣ ከቁጥጥሩ ወጥቶ አይደለም። ስለ እስራኤል ግድ ሳይለው ቀርቶ ወይንም ደግሞ ግድ ብሎት ግራ ገብቶት ምን ላድርግ ከእጄ ወጥቷል እንግዲህ ከአቅም በላይ ነው እንዴ ላድርግ ብሎ አይደለም። ሁሉን እየተመለከተ ነው፣ በቁጥጥር ስር ነው። ሃሌሉያ። የቸገረን ነገር ያሉት ከኛ ቁጥጥር ውጪ ነው የእስራኤል ጉዳይ ስሉ፣ አይ ለአብ ከቁጥጥሩ ውጪ አይደለም። ሶስት ዓመት ተኩል እኮ ሙሉ የእስራኤልን መንግስት ጉዳይ ያነሳል ብለው ሲከታተሉ ነበር። እስቲ እኮ በዚህኛው ስብከቱ በደንብ አዳምጡ እስቲ፣ ምን አለ? የእስራኤል መንግስት ጉዳይ ምንም የለም። መንግስተ እግዚአብሔር ይላል እየጮኸ። ትናንትም ያስተማረን ስለ መንግስተ እግዚአብሔር፣ ዛሬም ያ መጥምቁ ዮሐንስም የእግዚአብሔር መንግስት ቀርባለች ብሎ ነው የጀመረው። እሱም የኛ ጥያቄ ጉዳይ እንዴት ነው? የእስራኤል መንግስት ጉዳይ ምን አለ? መሲሁ በመሲህነቱን የተቀበሉት ሌሎቹ ደግሞ ምን አለ? ነብዩ ምን አለ? የማርያምም ልጅ ይበሉት ምን አለ?
ያ ዮሴፍም ልጅ ይበል ሁሉን ያውቀል እንዴ? ምን አለ ዝርግፍግፍግፍ አርጎ ቢነግረ የለም መንግስተ እግዚአብሔርን ነው የሚሰብከው። ዋናውን ጉዳይ ነው የሚሰብከው። እና በቁጥጥር በአብ ቁጥጥር ስር ነው የእስራኤል ጉዳይ ያለው። አሁን እናንተ የጨናነቃችሁ ጉዳይ ከርሱ ቁጥጥር ውጪ አይደለም ነው ያለ። እና የተረጋጋ መልስ ነው የሚሰጣችሁ። አይገርምም? መቼም የሁሉም ጆሮ መቼ ነው ቀኑ? በቃ በሰማይ ያለችው በነቢያቱ የተነገረው በእስራኤል ላይ የምትመጣው የክብር መንፈሳዊው መንግስት ብትሆን የምድሩ የእስራኤል መንግስት መመለስ ቢሆን ወይም ደግሞ እነሱ እንደሚያስቡት እነሱ የምንትስ ሚኒስቴር መሆን እንደሚያስቡት ታውቃላችሁ አይደል? ጥያቄዎችም ነበሯቸው። እንደዛ መሆንም ቢሆን መልስ አልሰጣቸውም። አንዳንድ የሚጠብቁ ይመስለኛል። ለዛም ነው የነ ዮሐንስ እናት መጣ አንዱን በግራ አንዱን በቀኝ አድርግልኝ ያለችው። ሲያዩት የሚነግስ ነው ያዋጣል እሱ መከተል ብለው አዩ። ናሰክም ለማንኛውም ግን እንዳንቀደም ይበሉ አይበሉ አላውቅም። ብቻ እናትየው መጣ በጣም እየሰገደች ነው ጥያቄ ያቀረበች። በጣም እየጾመች እየጸለየች ክቡር ሆይ ታላቁ ሆይ እኛ በቃ በሌላ ችግር በትምህርት ምንም ችግር ግን አንድ ጥያቄ አለን። የት ነው ልጆችን የምታስቀምጠው? ልጅ እነሱም ጥያቄ ነበራቸው ይላል። አንዳንድ ጊዜ ምን ይላሉ ግን ከኛ መካከል ማን ነው የሚበልጠው? እየተባባሉ እየተጨቃጨቁ ኢየሱስ ጋር ሲደርሱ እኔ የምላችሁ እንደምን አላችሁ አለ። እግዚአብሔር ይመስገን ደህና ነው። ውሎ ጥሩ ነበር? ደህና ነበር። ለመበላለጥ መቼ ጠራኋችሁ ብላችሁ ነው? የሁሉ ታላቅ መሆን የሚፈልግ የሁሉ ታናሽ፣ መንገስ የሚፈልግ አገልጋይ ባሪያ። ይሄ ነው ትምህርቴ። እኔን አታዩም እንዴ? ነው እኮ መቼ ልነግስባችሁ መጣሁ? ላገለግላችሁ መጣሁ እንጂ እኛ ቸርች እኛ ሀገር ውስጥ እኛ ሰፈር ውስጥ እኛ መስሪያ ቤት ውስጥ ማን ከማን ይበልጣል? የየትኛው አገልግሎት ነው ከበድ የሚለው? በጣም ይጨቃጨቁ ነበር። ስለዚህ መልስ በቂ መልስ ሰጣቸው። ነገር በቁጥጥሩ ስር እንጂ ከቁጥጥሩ እንዳልወጣ በዚህ እውቀት ውስጥ እንዲሆኑ ነው መልሱን የሰጣቸው። እና ታዲያ ምንድን ነው የምትለው? እኮ ምንድን ነው የምትለው? የምለው አላቸው ሲጠቀልል፣ እናንተ ከዚህኛው ጥያቄ ውጡና ወደ ዋናው ጉዳይ ግቡ። ዋናው ጉዳይ ምንድን ነው? ቁጥር 8 ላይ ነው። ኃይል ይመጣባችኋል። ከጥያቄው ጋር ምንም አይገናኝም ነው ማለት። ኃይል ይመጣባችኋል፣ የኔ ምስክር ትሆናላችሁ። ምን ይገናኛል? አረ ይገናኛል። እንደውም የሁሉ ራስ ነው እንጂ የሁሉ መጀመሪያ ነው እንጂ ማስተር ኪ ነው እንጂ ዋና ሁሉን የሚከፍተው ቁልፍ ነው እንጂ ምን ወንጌል። አሌሉያ! ወንጌል የጥያቄ ሁሉ መልስ። የሀገር ጥያቄ ነው ወንጌል። የህብረተሰብ ጥያቄ ነው ወንጌል። የግለሰብ ጥያቄ ነው ወንጌል። የትዳር ጥያቄ ነው ወንጌል። የትውልድ ጥያቄ ነው ወንጌል። ምን ይገናኛል? አገራዊ የሆነ ጥያቄ አይደለ? በግልጽ የጠየቁት ስውሩን እንተዋውና፣ እቺ የምትናፍቋት ሀገር ፍትህ የተሞላች ጽድቅ የተሞላችን ሀገር ማየት የምትፈልጉ ከሆነ ለእስራኤል ዋነኛው ነገር ለእስራኤል ህዝብ ብቻ እኮ አይደለም፣ ከእስራኤል ትጀምሩና እስከ ምድር ጫፍ ሁሉ ለምትናፍቁት የፍትህ ጥያቄ ነው። አንዱ የጠየቁት እኮ ፍትህ እያሉ ነው ያሉት፣ እውነት እያሉ ነው ያሉት። ጽድቅ ማለት ትክክለኛ ነገር ማለት ነው አይደል? ትክክለኛ ነገር በሀገራችን፣ ትክክለኛ ነገር በምድራችን ይሁን። ምድሪቷ ወደ ትክክለኛው ነገር ትመለስ፣ ወደ ትክክለኛው ቦታ ትመለስ፣ ወደ ጽድቅ ቦታዋ ትመለስ።
እኮ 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 ምድሪታ ወደ ጽድቅ ወደ ፍትህ ወደ ምትሉት እንድትመለስ ይቀድማል ወንጌል መጀመሪያ ወንጌል ወደ ላይ ብንወጣ ወደ ታች ብንወርድ የትኛውም ሀገር ብትሄዱ ትክክለኛ ነገር ያለው ወንጌል ጋር ብቻ የእውነት ሙላት ያለው ወንጌል ጋር ብቻ የጽድቅ ሙላት ያለው ወንጌል ጋር ብቻ ምክንያቱም ወገኖቼ ሰው ሁሉ በመንግስተ ሰይጣን ውስጥ ወይም በመንግስተ እግዚአብሔር ውስጥ ነው ያለው ሰዎች ከመንግስተ ሰይጣን ወጥተው ወደ መንግስተ እግዚአብሔር ውስጥ ካልገቡ ፍትህ ከየት ይመጣል? እውነት ከየት ይመጣል? ትክክለኛ ነገር ከየት ይመጣል? የምትናፈቀው ሀገር ከየት ትመጣለች? የምናፈቀው ነገር ከየት ይመጣል? ስለዚህ ዋናው ጉዳይ ሀገራዊ ለሆነው ጥያቄያችሁ ምላሹ ወንጌል ነው። የእናንተ ድርሻ ይሄ ነው። ሌላውን ነገር ለሌላ ተው ነው ተው ነው ተው ነው ተው ነው ተው ነው። የቤተ ክርስቲያን ቦታው ይሄ ነው። የአማኝ ቦታው ይሄ ነው። የቤተ ክርስቲያን ስብከት ይሄ ነው። አማኝ ይሄ ነው አቋሙ ሊሆን የሚገባው። ሐዋርያቱ ዘወር ሊሉ ነው። ሌላ ነገር እየሳባችሁ ነው ያለው። ተስፋ መቁረጡም ማደበላልቆባችኋል። ስለዚህ ያቺ የምትሏትን እስራኤል መንግስተ እግዚአብሔር የጽድቅ መንግስት የእውነት መንግስት የሚሰፍንባትን ምድር ለማየት ወንጌልን ስበኩ። የሰዎች ህይወት በወንጌል ሲነካ ወንጌል ወደ ሰዎች ሲገባ ሰዎች ፍትህን በማድረግ ጽድቅን በማድረግ እውነትን በማድረግ ትክክለኛውን ነገር በማድረግ ይሞላሉ። ለዚህ ኮነ ትርምሱ ምናየው ትርምስ እውነት በአደባባይ የሚቀበርበት ምክንያቱ የሰዎች ህይወት በአጋንንት ሐሳብ ስለተያዘ ብቻ የሰው አምሮ በአጋንንት ሐሳብ ስለተያዘ ብቻ ሰው ጨካኝ የሆነው መራራ የሆነው የሰው ደም እንደ ውሃ ያህል እንኳን የማይወደድበት ምድር ውስጥ የተቀመጠንበት ምክንያቱ የሰው ሁሉ ህይወት በአጋንንት ስለተያዘ ሌላ ምንም የለው። ምንም በአደባባይም እንዲመላ አዳራሽ ይሄ እውነት ሊነገር ይገባል። በመሰረቱ እኮ እስራኤልን የመሰረተው ራሱ ነው፣ ተጠያቂው ነው። እስራኤል የምትባለዋን ሀገርና መንግስት የመሰረተው እሱ ራሱ ነው። ለምን መንግስቱን በአለም ዘጸአት 19 ላይ የምታገኙት ይሄ ነው። በምድር ሁሉ ልዩ ህዝብ እንድትሆኑልኝ ልበትናችሁ ላሳያችሁ ብርቅዬ ልትሆኑ ጠርቻችኋለሁ ያለው ራሱ ነው። ስለዚህ ሀገር ግድ ይለዋል ማለት ነው። አሁን የእናንተ ድርሻ ነው ብላችሁ ወንጌል ሳይሰበክ ፍትህ ይምጣ ማለት ሰው ትክክለኛ ነገር ያድርግ አይሆንም። ምክንያቱም መጽሐፍ ቅዱስ የዚህ ዓለም ገዢ የማያምኑትን አምሮ ተቆጣጥሯል ገዝቷል ይላል። ለዚህ እኮ ነው ሰው ሰውን እርድ ሲያደር ደስ የሚለው። ለዚህ እኮ ነው ጥላቻ የነገሰው። ለዚህ እኮ ነው አንዱ በሌላው ላይ መራራ የሆነው ጥርስ የነከሰው። ጥርስ የምትነክሱ ካላችሁ ከመንግስተ እግዚአብሔር ውጭ እንደሆናችሁ እወቁ። የእግዚአብሔር መንግስት የገዛው ህይወት ጥርስ አይነክስም። መንግስተ እግዚአብሔር ያገኘው ህይወት የምህረት የይቅርታ የቸርነት የገርነት ህይወት ያለው ብታምኑም ባታምኑም ይሄ ነው እውነቱ። የእግዚአብሔር መንግስት መጣለች ብሎ የሰበኩትን በሙሉ ብትመለከቱ በህይወታቸው ይቅርታ እንደ ወንዝ
ሲፈስ ቀራኒዮ ላይ ሆኖ መስቀል ላይ የመጨረሻው ትንፋሹን ሄዳችሁ ብትመለከቱት መንግስቱን የሰበከው ክርስቶስ የሚያደርጉትን ቢያውቁ ኖሮ አያደርጉትም ነበር። ስላላወቁ ስለሆነ ይቅርታ አድርግላቸው። ይሄ ነው መንግስተ እግዚአብሔር በህይወታችን ሲገባ። አንዳንዶቻችን በወላጆቻችን ሳይቀር ጥርስ ነክሰን አለን በህይወት። መተን ግን ቸርች እንጾማለን እንጸልያለን ምንም ችግር የለብን። አረሰውም ያደረገኝን ይያለ በፍጹም ስለዚህ ዋና ነገር ይሄ ነው። ለጠየቃችሁት ሀገራዊ ጥያቄ መንግስቱን ስበኩ። ህይወት ሲስተካከል የውላጅ ነገስት እቺ ማየት ግድ 9:22 ሁለተኛ ነገስት ምዕራፍ 9 ቁጥር 22ን ብቻ እናነባዋለን። ሌላውን እንዲሁ ለጊዜያችን እናገራለሁ። ኢዮራም የኤልዛቤል ልጅ ነውና በሰላም ነው እንደ መጣው ሲል ምን ይላል? የናት የኤልዛቤል መተትና ጣዖት በእስራኤል ሀገር እያለ እስራኤል እንደ ሰላም ተሆናለች አለ። ከዛ እኮ ቀጥላችሁ ስታነቡ ንግስቷም ሰላም ነውን ብላ ጠየቀችው ይሁን ይላል። እዩ ግን ምንም ሰላም የለም እያለ ነው አጠገባው ያደረሰ። ሚላኩ ሁሉ የሚላኩትን ሁሉ ሰላም ነው ሲሉት ስለ ሰላም ምን ታውቃላችሁ? ሰላም የሚኖረው የኤልዛቤል ግልሙትና ኃጢአት ፍትህ መርገጥ ጽድቅ መርገጥና ማስረገጥ የተወገደ ቀን ነው ሰላም የሚኖረው። የለም ሰላም ዞር በይልኝ አላት። አይገርምም? ኢሳያስ 1 ችንም በደንብ አንዴ እናንብበው። 21 አንዳው ምዕራፍ 1 ምዕራፍ 1 ቁጥር 21ን እንደዚህ ይላል። ቁጥር 18 ጀምሮ ላንብበው። ኑና እንወቃቀስ ይላል ለእግዚአብሔር። ከኃጢአታችሁ ኃጢአታችሁ እንዳለላ ቢቀላ እንደ በረዶ ይነጣል፣ እንደ ደም ቢቀላ እንደ ባዘቶ ነጭ ይሆናል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብላችሁ ብታምጹ ግን ሰይፍ ይበላችኋል ይልና እንዲህ ይላል የእግዚአብሔር አፍ ይህን ተናግሯል። ታማኝ የነበረችው ከተማ እንዴት አመንዝራ እንደሆነች ተመልከቱ። ቀድሞ ፍትህ የሞላባት ጽድቅ የሰፈነባት ነበረች። ማ እስራኤል ይህ ወገኖች ቀድሞ ምን አይነት ነበረች? ጽድቅ የሰፈነባት። አሁን ግን የምን ማደሪያ ሆናለች? የነፍሰ ገዳዮች ማደሪያ ሆናለች። ብርሽ ዝጓል፣ ምርጥ የወይን ጠጅሽ ውሃ ገባው፣ ልቅላቂ ሆነ። ገዢዎችሽ ምን ሆኑ? አመፀኞችና የሌባ ግብረ አበሮች ተባባሪዎች። አንዳንድ ሰው ሲሰርቅ ማየቱ ግብረ አበርነት። አንዳንድ ጊዜ እኮ ጌታ ኢየሱስ ክርስቶስም ወደ ቤተ መቅደሱ ሲገባ ወደ ኢየሩሳሌም ሄደ ጊዜ ገዢውንም ሻጩንም ተቀባዩንም አቀባዩንም የሌባ ግብረ አበሮች ናቸው። ሁሉም ጉቦ ይወዳሉ፣ እጅ መንሻ በብርቱ ይፈልጋሉ። አባት ለሌላቸው አይቆሙም፣ የመበለቶችን አቤቶታ አይሰሙም። ስለዚህ ጌታ የሰራዊት እግዚአብሔር የእስራኤልን ኃያል እንዲህ ይላል፣ ባላንጣዎቼ ላይ ቁጣዬን እገልጣለሁ፣ ጠላቶቼን በቀላለሁ ይላል። ምን ሰላም ይኖራል? ከዚህ በኋላ እኮ በእስራኤል ላይ የሆነ አልፎ መሰጠት እኮ ነው። ለምን? ፍትህ የተሞላችው ምድር በግፍ ተሞልታለችና። ምኖች መሬቷ እኮ ማለት አይደለም አይደል እንዴ? መሬቷ እኮ ማለት አይደለም፣ ሰዎቿ በግፍ
በጉበኝነት በገዳይነት ተሞልቷል። ለዚህ ነው ወንጌሉ ነው ዋናው ያላችሁ። ምክንያቱም መጽሐፈ መሳፍንትን በተለይ ስታነቡ እስራኤል አልፎ ለጠላቶቹ የሚሰጠው ምርኮኛ የሚሆነው እስራኤል ግራ የሚገባው መቼ ነው ብትሉ በደልን በእግዚአብሔር ፊት ሲያደርግ እግዚአብሔርን ሲበድል በእንዲህ ያለ ግፍ ሲሞላ እግዚአብሔር አሳልፎ ይሰጣቸው ነበርና። ስለዚህ ይሄንን ሊያስወግድ የሚችል ወንጌል ብቻ ነው። ለዚህ ነው ዋናው ጉዳይ ያለው ለካ ዋናው ጉዳይ መንግስተ እግዚአብሔር ነው። ይሄን ለምትጠይቁት ለምታነሱት ጥያቄ የመጀመሪያው ሰዎችን ወደ ጽድቅ መንግስት፣ ወደ ፍትህ መንግስት፣ ወደ ትክክል የሰውን አስተሳሰብ፣ የሰውን እይታ፣ የሰውን የእጅ ስራ፣ የሰውን ማንነት በእውነት ወደሚያስተካክለው ወደ መንግስተ እግዚአብሔር እንዲመጡ ወንጌልን ስበኩ። ወገኖቼ የሀገር የቤተ ክርስቲያን የቤተሰብ ሀብት ውድ ሀብት በጽድቅ የተሞሉ በፍትህ የተሞሉ ሰዎችን ማግኘት ነው። በቃ ቤተ ክርስቲያን ጽድቅ የተሞሉ ሰዎችን ካገኘች፣ ሀገር ጽድቅና ፍትህ የተሞሉ ሰዎችን ካገኘች፣ ቤተሰብ ጽድቅ የተሞላ ባል ካለ፣ ሚስት በጽድቅ ስትሞላ ማለት በትክክለኛ ነገር ማለት ነው እኮ ምንም ልዩ ነገር እኮ አይደለም። ልጆች በጽድቅ ሲሞሉ በቃ ከዚህ የሚበልጥ ብልጽግና ክብር የለም። ሌላው ባራኪው እግዚአብሔር። ስለዚህ እስራኤልን ወደ ዋናው ጉዳይ ያላቸው ለነበራቸው ጥያቄ ለዚህ ነው እንጂ አልሰማማ ላይም የእናንተን ጥያቄ የእናንተም የሀገር ጥያቄ አይገባኝም እያላቸው ስላልነበረም፣ ነገር ግን ስሙኝ አላቸው። ዋናውን ጉዳይ አስቀድሙ። መጽሐፈ ኢያሱን በጥቂቱ ብናይ ደስ የሚለኝ ከቁጥር 7 ጀምሮ ወይንም እናንተ አንብቡት እንዲሁን። በጣም ገና ብዙ ጥያቄ የሚነሳበትን ሀገር ነው ለኢያሱ አሳልፎ የሰጠው እና ኃላፊነት ሲሰጠው ምን ይለዋል መሰላቸው? ኢያሱን የሚያሳስበው ምንድን መሰላቸው? ከኋላ ሲያይ የመጣበት የአርባ አመት መንገድ፣ ለዛውም ሙሴን የመሰለ መሪ፣ ሙሴን በመሰለ መሪ ያልተስተካከለ ነገር እጁ ላይ ገብቷል። የትናንት መንገድ ሲያስብ ይዘገንናል። ሰው በየመንገዱ የሞተ ነው ልጁ እዚህ የደረሰው። ደግሞም በህዝብ መካከል በሙሴ መካከል ስለነበረ የሚገባው ሁሉ ግራ ያጋባው ጊዜ ነው። የባሰ ግራ ማጋባት ውስጥ ገባ ማለት ነው። ግራይን ሙሴ ሞቷል እና እግዚአብሔር መጣና አንተ ነህ የምታወርሰው ተነስ አለው። ግራ እንደገባው መታውቆ እንዴ እግዚአብሔር ምን ይላል? እኔ ምን አላልኩህም? ምን አልነገርኩህም? ምን አትሰማኝም? እንዴ ያለው ነው ያለው። ፈርቷል፣ ደንግጧል። ወዴት እንዴት እንደሚጨርስ አያውቀውም። ቁጥር 7 ጋር ስትደርሱ ዋና ጉዳይ ነግሯል። ለፈራሃው ፍርሃት ዋናውን ጉዳይ ልንገርህ ይሏል። ቁጥር 7ን ካነበባችሁልኝ ደስ ይለኛል። 7ና 8ን በተለይ ነገር ግን ጽና፣ እጅግም በርታ። ባራይ ሙሴ አዘዘን ህግ ሁሉ ጠብቅ አድርገው። ዋናውን ነገር ልንገርህ፣ ለመውረስና ለማስወረስ ለፈራሃው ጉዳይ ጥያቄ መልሱ ይሄ ነው። ባሬ ሙሴ ያዘዘህን እሺ ሁሉ ጠብቅ፣ ህጉን ጠብቅ አድርገው፣ በምትሄድበት አድርገው፣ ከናወንልህ የሰማኸውን አድርገው፣ ቃሉን አድርገው፣ ቃሉን ኑረው። መጀመሪያ በህይወትህ መንግስተ እግዚአብሔርን አንግሰው። ለሰዎች መንግስት ከማውረስ በፊት አንተ በመንግስተ እግዚአብሔር ውስጥ ኑር። ቃሉን የዚህን ጊዜ ያው የዚያን ጊዜ መንገድ ይቀናልሃል ይከናወንልህማል።
ከፍብይ ላምብ እሺ ይወላችሁ ገነጂ ጽና ለቀደሙት አባቶቻችሁ ሰጣለው ብዬ የማልኩላቸው ምድር ዩኒቨርስ የነዝብ የምትመረው አንተን አይዞ ብቻ አንተ በርታ ባሬ ሙሴ ሰጠን ተዛዝ በጥንቃቄ ጠብቅ በምትሄድበት ሁሉ እንዲሳካል ወደ ግራም ወደ ቀኝም አትበል ከምኑ ከቃሉ ከመንግስተ እግዚአብሔር ተዛዝ ወደ ግራም ወደ ቀኝም አትበል ስኬት ያለው በእግዚአብሔር ቃል ውስጥ ነው። ኢያሱ ግራ ገብቷል። ትናንት ስታስብ ይዘገነናል። ዛሬን ስታስብ ምን ላድርግ ይያልክ ነው? ነገ መጨረሻው አይታይህም? መልሱ አንድ ነው። ዋና ጉዳይ አለ። የእግዚአብሔር ቃል ይግዛህ። ቃሉ የገዛው ሰው ባለ ድል ነው። 31 ነገስታትን ነው ወገኖቼ አልፎ የወረሰውና ያሰረሰው አሰላስለው ምን እንደሚል ታውቃላችሁ? ቀጥሎ አሰላስለው ችግር አታሰላስል ከፊት ያሉትን ነገስታት ብርታት አታሰላስል አቤት የእንትና መንግስት አቤት ሊውጠይ ነው አትበል ሊውጠይ ነው አሉት ምድረ በዳ ቀርተዋል እኔን ይዘው ሊውጠይ ነው ይላሉ እንዴ ጊዜው ሊውጠን ነው ዘመኑ ሊበላን ነው ተክልልልልልልልል አርገው ይጎርሱናል ያሉት ምድረ በዳ ቀርተዋል መቅረት ካልፈለክ ዋናው ጉዳይ ተመልከት ዋናው ጉዳይ ከእግዚአብሔር መንግስት የመጣው ቃል የምድሩን ይገዛል ወገኖች የሚገርማቸው ይሄ ጥያቄ ብቻ አልነበራቸውም ሌላም በዝርዝር አልተጻፈልንም እንጂ ደቀመዛሙርቱ ሀገራዊ ጥያቄ ብቻ አልነበረም የነበራቸው ግላዊም ጥያቄ ነበራቸው የትዳራቸው ጥያቄ ባለፈው አንስተናል የቤተሰባቸው ጥያቄ የልጆቻቸው ጥያቄ እስካሁን 3 አመት ተኩል ሲከተሉት ንግዳቸውን ንብረታቸውን ትተው ነው እና ሂሳብን ማስላት የፈለጉ ይመስላሉ የወጣው ዋና ጥያቄ ሄ ነው እንጂ የትዳሬ የልጆች ጉዳይ ልጆች አላቾ አንዳንዶቹ እንዴት ነው ማደረገው መጨረሻው እንዴት ነው ማልፎ ዘመኑን እንዴት ነው እሺ የሆነ ሆነና እስካሁን ድረስ መቼም ያው ዝደርሰናል ተከትለን 3 አመት ተኩል ሙሉ አሁንም ግን ከፊት ያለውን ዘመን አናውቅም ጥያቄ ያለን ስለቀረው ዘመናቸው ጥያቄ ነበራቸው ለዚህም ዋናው ብሎ የነገራቸው መልስ ወደ ዋናው ጉዳይ አሁንም ወንጌል ለኑሮ ወንጌል ለትዳር ወንጌል ለስራ ወንጌል ለጤና ወንጌል አዎ ወንጌል የሁሉም ጥያቄ መልስ ነው የእግዚአብሔር መንግስት ያልመለሰውን ጥያቄ ምንም እንደማይመለሰው ነው መነግራችሁ እንደ መድኃኒቶቹ ነው ይቅርታ በጣም እጠይቃለሁ የህክምና ባለሙያዎች ግን ሲነግሩን ምን ይላሉ እንትኖቹን አንብቡ እስቲ መድኃኒቶቹ ውስጥ የሚጻፉትን ፕሪስክሪፕሽኖች አንብቡ ይሄኛውን እንትቶስት ይሄኛው መሆን አለ ይሄኛው ሊነካብ ይችላል ኩላሊት ሊነካ ይችላል ለማንኛውም ግን ሐኪሙ ባዘዘው መሰረት ውሃ ጠጡበት ይነካል አንዱን ለማዳን ሌላውን ይነካል የሚገርማችሁ ነገር መንግስተ እግዚአብሔር ወንጌል ያልመለሰው መልስ አንዱን መልስ ስታገኙለት ሌላውን ኩላሊት ይነካል ሙሉ መልስ ያለው ወንጌል ብቻ ሰላማዊ መልስ ያለው ወንጌል ለምን ለትዳራችን ለምን ለስራችን ለምን ለጤናችን ለምን ለሰላማችን ለምን ለልጆቻችን ለልጆቻችሁ ወንጌልን ንገሯቸው እስከሚጠግቡ ባይሰሙም ንገሯቸው ልጅን ወደ ሆዴ ያልመለስ እንግዲህ አትበሉ የትኛውም ዘመን ላይ ከነገር ሁሉ በላይ ትውልዱ ሊያደርግ የሚችል የእግዚአብሔር ጸጋ ተገልጧል። ይሄ ጸጋ ያድናል። ይሄ ጸጋ ዓለማዊ ምኞትን ያስክዳል። ይሄ ጸጋ ዓለም የምትጠቀጥቅባቸው ነጥቆ ያወጣል።
ለዓለም ሁሉ የተገለጠ ጸጋ እግዚአብሔር ጸጋ። እኔ ግራ ገብቶኛል ዘመኑን ሳስብ ዝግነነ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 
ያለን ለምን እንደሆነ ልንገራችሁ መንግስተ እግዚአብሔር በሙላት በህይወታችን ስለሌለ መንግስተ እግዚአብሔር መልስ አጥቶ መፍትሄ አጥቶ አያውቅ ወደ ማቴዎስ 6 እንመለስና ባጭር ባጭሩ ልናገር ጌታ ኢየሱስ ክርስቶስ ማቴዎስ 6ን ሲጀምር ስለ ጸሎት ነው ማስተማር የጀመረው የሚገርማችሁ ነገር ቁጥር 7ን ብቻ አንብቡልኝ እስቲ ቁጥር 7 ብቻ አዛብ በመናገራቸው ብዛት እንዲስሙ መስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ ስለዚህ አትምሰሏቸው ስትለምኑ ሳትለምኑ አባታችሁ የሚያስፈልጋችሁን ያውቃልና እንግዲህ እናንተስ እንዲጸልዩ በሰማይ የምትኖር ምን ይያላችሁ ነው መሰላችሁ ስለ ጸሎት እኮ ነው ያስተማራችሁ ያለው እና በመደጋገም ብዛት ሌሎቹ ደጋግመው መስለው በእግዚአብሔር ዘንድ የሚሰሙ ይመስላችኋል ነገር ግን አንድ ነገር ወቁ አባታችሁ ሳትለምኑ የሚያስፈልጋችሁን ያውቃል በየት ምኖር በሰማይ ጸሎቱን ሲጀምር በሰማይ የምትኖር ሃሌሉያ በሰማይ የሚኖር አባት የምድር አገዛዝ ማይገዛው ግራም ማይገባው ሁሉን ወደ ታች የሚያይ ምንም ነገር ቀና ብሎ የማያየው አባታችሁ የሰማይ አባታችሁ ብሎ ነው የሚያስጀምረን ጸሎት ደግሞ አባት ነው በሰማይ የምትኖር ጌታችን ሆይ እንድንል አይደለም አባታችን ሆይ ብላችሁ ጸልዩ እሱ እናንተ ወደ ዋናው ጉዳይ ነው እንጂ እርሱ ምን ይላችኋል የሚያስፈልጋችሁን ያውቃል ቀድሞ ሳትለምኑት ከቁጥር 19 እስከ 24 ላይም ድረስ ስለ መዝገብ ያወራል በሰማይ ስለሚቀመጥ መዝገብ አሁንም ምን ይላችኋል በኑሯቸው ላለው ጭንቃጭንቅ ዋና ጉዳይ ነው ያው ስለ ገንዘብ ነው ዛጋ የሚናገሩ አንዱም የሚናገሩ ስለ መዝገባችሁን በላይ አድርጉ ዋና ጉዳያችሁን እላይ አስቀምጡ እላይ ሂሳብ ስታስቡ እላይ አስቡ ወደ ታች ካሰባችሁ ችግር ይመጣል ሌባ ይሰርቃል ሰው ሊረሳ ይችላል ነገሮች እንዲና እንዳያር ሊያረጉት ይችላል እላይ ስትኖሩ እላይ ዋና ጉዳይ ሁሉ ጊዜ በምድር ላይ ነጋዴዎች ሆይ ነጋዴዎች ሆይ አቤት አቤት እላይ አስቡ በቀበሌ በክፍለ ከተማ በሆስፒታል በድርጅት ባለ ድርጅቶች ሆይ አቤት ሆይ እላይ አስቡ ባለ ትዳሮች ሆይ አቤት እላይ አስቡ መዝገብ አለ እላይ ቤት የምትኖሩትን ኑሮ እዛ በየቀኑ የምትኖሩት ቀኑ ሙሉ እግዚአብሔርን በመፍራት ችግርን በመፍራት ጊዜውን በመፍራት ክረምቱን በመፍራት አይደለም ጤናችሁን ደም ብዛትን ስኳርን አንጀት በሽታን ኮቪድን በመፍራት ሳይሆን ተጠንቀቁ አትጠንቀቁ ብላናለች እንዳትሉ ግን በመፍራት ሳይሆን እግዚአብሔርን ስታወሩ አለ እግዚአብሔር ስትሰሙ አለ እግዚአብሔር ገንዘብ ስታነሱ አለ እግዚአብሔር በየቢሮ አለ እግዚአብሔር በየወንበሩ አለ እግዚአብሔር በየድርጅቱ አለ እግዚአብሔር አለ እግዚአብሔር መኝታ ቤት አለ እግዚአብሔር ገበታ ላይ አለ እግዚአብሔር አሁን ስናገር እናንተ እዚህ ነው የምትሰሙት እሱ እዚህ ነው የሚሰማው ለዚህ ዋና ጉዳይ ቁጥር 33 ላይ አብራርቶ አልገባችሁ መሰለኝ 633 ላይ ምን ይላል ለማንኛውም ይላችኋል እባካችሁ አትጨነቁ እባካችሁ የምድር አበባ ያነሳል ስለ ሰለሞን ያነሳል ስለ ወፎች ቢያብራራ አሁንም ጭንቀት ውስጥ ናችሁ እሺ እየሰማነህ ነው ያሉት ይሁን እንዴ እሺ ቀጥል
እኔ በጣም ይጨነቀኝ ሌላ ጉዳይ አለ። ዛሬ ስብከቱ በተቀየረ ዛሬ መልእክት በመጣ ለማንኛውም እርፍ ላርጋችሁና አስቀድማችሁ ይሄ ሁሉ ለእግዚአብሔር ቀላል ነው። ወፎቹን የሚያኖር አበባዎቹን ያስገጠ ንጉሱ ሰለሞን ከሱ አላ ማንንም እንደማይነሳ የሆነበትን የለበሰውን በላ የለበሱትን እንዲሁ ሜዳ ላይ እግዚአብሔር የፈጠራቸውን አይታችሁ ማትማሩ ከሆነ ለማንኛውም መጀመሪያ ጽድቁንና መንግስቱን ፈልጉ ባለፈው አንስቻለሁ። እና ሌላው ጭማሪ የገጠር ገበያ ላይ ብትሄዱ እህል የሚሸጡ ሰዎች ባለፈው ትልቦሎ ገበያ ገብቼ ነበር እና ሴትዮዋት በቀሚሳቸው ነው የሚገዙት እህሉን እና ጥቁር ስንዴ ነው የሚገዙት። በኦሮምኛ ጨምሪ መርቂ ይሏታል። መርቂ ኤብሲ ማሎ ኤብሲ ይላሉ። በጣም ወዴ ተላወሰ። አሁን እሳቸው ምን ቢመርቁኩ ምንም ፈቀቃ አድርግም አንድ ኩባያ ማይሆን ግን የደህነቱ ጥልቀት ወዴኒ ቢበላኝም መርቂ ይላል። ኦ ያ እቺን ያል እቺን ቁጥር ያ ሆ አይቀይ ይላል። እባክሽ ተነሺ ሴትዮ ተነሺ አይነት ነገር ኦ እያሉ ቅር እያላቸው ወይ መራቂ 33 ትዘይለኝ መሰላችሁ ማቴዎስ 33 ያልከው ምራቄ እቺ ናት። ትዳር ምራቄ ነው ለካ። ልጅ ምራቄ ነው ለካ። ፒኤችዲ ለካ ምራቄ ነው። ማስተርስ ምራቄ ነው። ሁሉም ምራቄ ነው። ጌታዬን እውነት ነው ምነግራችሁ ምራቄ ምራቄ ሁሉም ምራቄ ይሄ ሁሉ ተጥሎ የሚከድበት የምራቂ ህይወት አንድ ቀን ይራገፋል። ከላያችን ላይ ልብስ ይወልቃል። ስለዚህ ኢየሱስ ክርስቶስ ዋና ጉዳይ፣ የዘላለም ጉዳይ፣ የእግዚአብሔር ጽድቅ ጉዳይ፣ መንግስት ጉዳይ ጭማሪውንም አይከለክላችሁም። ደሞ ለጭማሪ ደሞ ለጭማሪ እጭ ደሞ ለጭማሪ እየየየ ልጅ ያታሳንሰኝ ይለናል። አንዳንድ ጊዜ እኮ መንፈስ ቅዱስ አረ ደሞ ለዚህ ምር እሰጣለሁ ይሰጣል። ምራቂ እንደማማ ነው። ገበያ ውስጥ እንዳየዋቸው ማማ አው አይ ለዚህ ነው አውራው ጳውሎስ ለልጁ ለጢሞቴዎስ 4 አንደኛ ጢሞቴዎስ ምዕራፍ 4 7 እስከ 8 ብታነቡ ሰውነትን ለስጋዊ ነገር ማስለመር ጥሩ ነው። ስፖርት ለጤንነት ጥሩ ነው። ይሄንንም ያንንም አስፈላጊ የሆነውን ጥንቃቄ ማድረግ ራስን ስጋን ማስለመር ጥሩ ነው። ነገር ግን ይሄንኑ ሰውነታችሁን እግዚአብሔርን መምሰል ይሄንኑ ማንነታችሁን ስፖርት የምትሰሩለትን ለምግብ የምትጠነቀቁለትን የምትሰሩለትን የምትኖሩለትን ይሄንኑ ስጋችሁን እግዚአብሔርን መምሰል አለማምዱት። እግዚአብሔርን መምሰል ለካ ስጋ እግዚአብሔርን መምሰል ካላለማመዳችሁ ይቅርታ በጣም አመጸኛ ነው። በጣም እኔ ጌታ ነኝ ነው የሚልባችሁ ቆጭ ብሎ ኛው ላይ አይ አይ ውራድ ባያቀኑ ውራድ ካላለው በስተቀር ማለት አይ አልፈቅድልህም ካላላችሁት እግዚአብሔር መልኩ አይደለም። ስጋ ሆይ በሉት እስቲ ራሳችሁን ከይቅርታ ጋር አንድ እጃችሁን እንዲያርጉን ስጋ ሆይ በሉት። ስጋ እንደሆነን ግን ተምናላችሁ ግን ስጋ ታውቃላችሁ። ይቅርታ አርኩልኝ ስጋ ይቅርታ በጣም ስጋ ስጋ ትዚህ በላችሁ ነው እዚ ላይ መናገር ስላልፈለኩን ስጋ ነን ስጋ። በዚህ ስጋችሁ እግዚአብሔርን አክብሩት።
ነገ ዝም ጻት ጭጭ በሚለው ስጋችሁ አክብሩ ዝም ጻት ሳይል በፊት አንተ የእግዚአብሔር ነህ ለእግዚአብሔር ኑር ወጋ ተከፍሎብሃል በሉት አትልቀቁት ያዙት ስለዚህ አሁንም ዋናው ነገር ይሄ ነው ለምኑ ላላችሁ የግል ጥያቄ የቤተሰብ የምናምን ጥያቄ እሱን ካስቀደማችሁ መንግስቱን ካስቀደማችሁ ቃሉን ካስቀደማችሁ እውነትን ካስቀደማችሁ ለመኖር በወይኑ ግንድ ላይ እንደምትኖሩ እለት እለት ከወይኑ ግንድ ጋር ከተጣበቃችሁ ምን ችግር አለ ምራቂው ዋናው ጉዳይ በርግጥ በርግጥ እነግራችኋለሁ ወንድሞቼና እህቶቼ ብዙ ነገር ያልተመለሰልን ወደ ዋናው ጉዳይ ስላልተመለሰ የብዙ ጥያቄዎች በየትኛውም ሁኔታ ባለንበት ከባድ በሀገራችን ባለው ከባድ ሁኔታ ላይ ከጥያቄ ወደ ጥያቄ ሄድነው ቤተ ክርስቲያን ወደ ዋና ጉዳይዋ ስላልገባችን በተክ አንዲት ቤተክርስቲያን ላንድ ሀገር እንደምትበቃ ታውቃላችሁ? በጣም ብዙ እኮ ነን። በትመለስ ከትውልድ ውስጥ መንግስተ ሰይጣንን ብናወጣ በጸሎታችን ቃሉን ብቻ በመናገር ብንወጣ ትውልድ ይፈታል። አንተራረድም አንጠላላም ነበር። ስለዚህ ለሁለቱም ለነበራቸው ውስጣዊ ውጫዊ ጥያቄ ዋናው ጉዳይ ወንጌል እንደሆነ ነገራቸው። ምክንያቱም ለምን ወንጌል ብንል ወንጌል ሁሉ መፍትሄ ስለሆነ በግልና በህብረት። በመጨረሻም ጌታ ኢየሱስ ክርስቶስ ነግሯቸው የጨረሰው ለዚህ ዋና ጉዳይ እንዴት ነው ታዲያ ብቁም ነው ብትሉ ትቸላችሁም ሄደው ነገር ለዋናው ጉዳይ አቅም የሚኖራችሁ ሰው እንዴት በመድር ላይ ያለ በአለም ላይ ያለ ችግሩን ያያል ለዋና ጉዳይ ብቻ መኖር ይችላል? አሁንም እኮ ጥያቄ ሊኖረን ይችላል። አሁን በዚህ ጉባኤ ቁጭ ብለን ልክ ነው እኮ ሁሉ ነገር ወነት እኮ ነው፣ ግን እንዴት አርገ ነው ወደዚህ ዋና ጉዳይ ልገባ የምችለው? እንዴት ነው በአመለካከቴ እንዴት ነው በሐሳቤ ወደ ዋናው ጉዳይ ገብቼ ዋናውን እዤ ጭማሪውን እንደ ጭማሪ ማየት የምችለው በምንድን ነው ብትሉ ጌታ ኢየሱስ ክርስቶስ ቁጥር 4 ሐዋርያ ሥራ ምዕራፍ 4 እና 8 ላይ ግልጽ የሆነ ነገር ይነግራቸዋል። አንደኛ ይሄ አቅም እንዲኖራችሁ ይላቸዋል፣ ከሰፈር አስተሳሰብ እንድትወጡ እንደ ሕዝቅኤል በመርኮኞች መካከል ሆኖ የእግዚአብሔርን ራእይ ማየት እንደጀመረው የካህኑ ልጅ ካህኑ ሕዝቅኤል በመርኮኞች መካከል ሆኖ የእግዚአብሔር ዓለም ውስጥ ገባ። ሩቅ ያለውን የእግዚአብሔርን እይታ ማየት ጀመረ። የእግዚአብሔርን ሐዘን መካፈል ጀመረ። ሕዝቅኤል ግራስ ከሚገባው እንዴት ልኑርስ ከሚል ለምን መንፈሱ መጥቶ ከፍ አደረገኝ ይላል። መንፈስ ከፍ ሲያደርግ የሚናቀውን እንንቃለን የሚከብረውን እናከብራለን። ትክክለኛውን የከበረው ማለት ነው። ቁጥር 4 ላይ የሚላቸው ጠብቁ ይላቸዋል። የመጀመሪያው ሁለት ሐሳብ ብቻ ተናግሬ ጨርሳለሁ። ጠብቁ ምኑን? የተነገራችሁን ተስፋ ጠብቁ። የነገርኳችሁ ተስፋ አለ። እሱ የመንፈስ ቅዱስ ተስፋ እሱን ጠብቁ። መጠበቅ ወደ ዋና ጉዳይ ለመግባት ወገኖቼ የራስ መላስ አይሆን የተናገረንን እግዚአብሔርን መጠበቅ። ያ እግዚአብሔር የታመነ ነው። መጠበቅ በመጠበቅ ሰው ወደ ዋናው ጉዳይ የሚገባበት አቅም እንደሚያገኝ እነግራቸዋለሁ። ማን ነው የሚጠብቀው? ጌታ ነው የሚጠብቀው። ሌላ ነገር አትጠብቁ። ወደ ራሳችሁ ጉዳይ አትሂዱ። የራሳችሁን መላስ አትፍጠሩ። ዳዊት ታስታውሳላችሁ? እየገሰገሰ ናባልን እገላለሁ ብሎ በወጣበት ቀን አቢግያ የመከረችው ይሄንን ነው። እጅህ ራስን እንዳትክስ ጥንቃቄ አድርግ። ዳዊት ሆይ አንተ በእግዚአብሔር መካስ የለመድክ ሰው ነህ። እጅህ ምላስህ
እግርህ ዘመዶችህ እናት አባትህ አይደለም የሚክሱ የሚክስህ ከልጅነት ጀምሮ በጫካ መታንጎራጉርለት አንተንም ያከብር እርሱ እግዚአብሔር ነው ተው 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 ተመለስ ወደኋላ አለች እጅን እንዳትክስ እጅን ሰብስብ ስትለው ዳዊት እጁን ሰብስብ አደረገ እግዚአብሔር ሲጠበቅ ብዙ እኮ አይታቸዋል በመድረ በዳም እኮ ሳኦልን ግደል የተመቻቸ ነው ሁኔታው ሲባል አያያያያ እጅን ጠምዝዛችሁ በእግዚአብሔር ባልሆነ ቀን ገድዬ ወንበር እንዲዝ እንዳታደርጉኝ አልፈልግም አላቸው ጨከነ እጁን ወደኋላ አደረገ ጠበቀ ጌታው ሲጠበቅ መቼ እንደሚመጣ አይታወቅም ሲጠበቅ እንዴት እንደሚመጣ አይታወቅም ጠብቁ የነገርኳችሁን ቀን የክብር ቀን የመንፈሱን ቀን የኃይል ቀን ጠብቁ አላቸው ጠብቁ ሲላቸው በቁጥር 8 ላይ ኃይልን ስትቀበሉ ነው ወደ ዋናው ጉዳይ አምራችሁ አሳባችሁ ለንተናችሁ የሚገባው የምን ኃይል የመንፈስ ቅዱስ ኃይል ያለ መንፈስ ቅዱስ ኃይል ሰው እዚህ ምድር ላይ ያለ እዚህ ሁኔታ ላይ ያለ እንዲህ ያለ መሰለ ትዳር ላይ ያለ እንዲህ የመሰለ ችግር ላይ እንዲህ የመሰለ የኑሮ ውድነት ላይ ያለ ዋናውን ጉዳይ ማስቀደም አይችልም ዘይቱ ዱቄቱ ብዙ ልብስ ልንገዛ ብንወጣት ምናምን አይ ቻይና ይሻለኛል ብትሉ ቻይናም ጀምሯል አይ አሜሪካም ብትሉ እዛም ጀምሯል አይ ሌላ አፍሪካ ሀገር ብትሉ እዛም ጀምሯል እንዴ ኢትዮጵያ ብቻ ነበር እንደሚመስለኝ እስክትሉ ጨምሯል ጨምሯል አንዳንዱ ጋር የባሰ ነው ከኛ የባሰ ነው ታዲያ የት ነው የሚኖረው እንደው አንድ ሀገር ገብቼ ዋናውን ጉዳይ እኮ እችኛዋ ብትሟላ እችኛዋ እኔ እኮ ወደ ዋናው መለሳለሁ ውሸት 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 ወደ ዋና ጉዳይ ችግር ውስጥ ይያለን መመለስ ይቻላል በምን በመንፈስ ኃይል የመንፈስ ቅዱስ ኃይል ሲመጣ ምራፍ 2ን ስትመለከቱ በድግ ካረጋቸውና ወደ ዋና ጉዳይ የገቡት ምራፍ 2 ላይ እኮ ወደ ዋና ጉዳይ እኮ ነው የገቡት ወደ ዋናው ጉዳይ ገብተናል አሉ አይገርም ገባን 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 አሁን ወደ ዋናው ጉዳይ አሉ መቼ ኃይል ተሞሉ ግዜ ግን በጸሎት ቆይታ ነበር የቆዩት ባለፈው ሳምንት አንስተና ይሄ ወደ ዋናው ጉዳይ ያስገባቸውን መንፈስ ይቀበሉኮ ወገኖች በወሬ በመናመን በአዲሱ ትርጉም ስናነበው በአንድ ላይ ተሰባስበው ያሉ ነው የሚለው እየጸለዩ በአንድነት በአንድ ልብ እያሉ ወደ ዋናው ጉዳይ የሚያስገባቸው ኃይል መጣ። በዚህ አይነት ጸሎት እያሉ ዋናውን ጉዳይ ሲጠባበቁ አንዳንድ ጊዜ በተበታተነና የራስ ፈቃድ በተሞላበት ዋና ጉዳይ ውስጥ ወይንም የእግዚአብሔር መልስ አይጠበቅም። ኢሳይያስ 58 ላይ ካሁን በፊት በሌላ ሐሳብ ውስጥ አይተነዋል። የሚጾሙና የሚጸልዩ ሰዎች ግን መልስ ያልተሰጣቸው እግዚአብሔር ያልመለሰላቸውና እግዚአብሔር ሆይ ለምንድን ነው የምንጾመው ለምንድን ነው የምንጸልየው ግራ አጋብተህናል ብሎ በጣም ተቆጡት። እግዚአብሔርም ከእናንተ ብሶ ትቆጣላችሁ አላቸው። ምኑ ነው ግራ የገባችሁ? መልስ አሰጠንም። አረ እኔ መልስ ሰጣለሁ በደንብ ነው የምሰጠው አላችሁ። እንዴ ጸሎታችሁ ጾማችሁ የግፍ የጡጫ የቂም የጥላቻ የጥላቻ ጾም ጸሎት የጥላቻ ጾም ድፋው ግደለው ፈረደው የሚል ጾም ጸሎት እንዴት አርጌ ነው እምመልስላችሁ? እናንተ ናችሁ እኮ እንዳልመልስ ያደረጋችሁ። ከፈለጋችሁ መልስ ከኔ አንድ ልብ በአንድ ሐሳብ በጽድቅ በእውነት የተሞላ ጾም ጸሎት በእውነት የተሞላ መጠበቅ እግዚአብሔር የተናገረው ተስፋ ባለፈው ሳምንት አንስቼዋለሁ። እግዚአብሔር የተናገረው ተስፋ የሚጠበቀው በጽድቅ በእውነተኛ ጾም ጸሎት በትህትና በእውነት ነው። ስለዚህ ወደ ዋና ጉዳይ መኖር ያልቻሉ ሐዋርያቱ ብዙ ዝብርቅርቅ ሐሳብ የነበራቸው ኃይል ከመጣላቸው የተጠበቁት መንፈስ ሲመጣላቸው ጥሰው ወጡ።
ወደ ዋና ጉዳይ ገቡ። ወንድሞቼና እህቶቼ የህይወታችን ዋና ጉዳይ ብለን ያዝናቸው ምንድናቸው? የኔ ዋና ጉዳይ፣ የቤቴ ዋና ጉዳይ፣ የህይወቴ ዋና ጉዳይ፣ የዘመኔ ዋና ጉዳይ ምንለው ምንድነው? ዋና ጉዳይ አይደለም። ይሄኛው ጥያቄ እንድመለስ እግዚአብሔር ወደሚለው ዋና ጉዳይ በሁላችንም ህይወት ውስጥ እግዚአብሔር ያቀደው ዋና ጉዳይ ወንጌል ነው። በቃሉ መኖር ነው። በግንዱ ላይ መኖር ነው። ቀጥሎ የኖርነውን መስበክ ነው። ለሌላው መናገር ነው። ምስክር፣ የትንሣኤ ምስክሮች ነን። ኖረን እምንመሰክር፣ አይተን የምንመሰክር የሁላችንም የተሰጠን ዋና ጉዳይ ይሄ ነው። ጥያቄዎቻችን እንዲመለሱ በግል ያለን ጥያቄ፣ እንደ ህብረተሰብ ያለን ጥያቄ፣ እንደ ሀገር ያለን ጥያቄ፣ በምድር ላይ እንደሚኖር ሰው ያለን ጥያቄ በወንጌል ይመለሳል። ጸልያለን።